تيليبر ببرهان فتنة تتوددة باچر غزيوست اطف دربي ترامدة اهون دقمو اقل قلوتو يبلت يلاك تيليبر سوپر اپ ناستو اوك تيليبر سوپر اپ يدهن نتاترو تنكار بفيت قدس النابت آتاشارا يميسرا بوستو بركاتا متقبريو چين يزوال بانده لفقال هلو نمتك امياس چلال تيليبر سوپر اپ يساب بوقتو بالمك فلمي متأيك في ياكتاتن يسكرال بك يساب كليلوت يبدر عماراج اياك اربال أستاوسو بمكفل درسين يسطال بتيليبر سوپر اپ باندق زيبودنك في يام فتسامي چالال قبي يتسي فلغو باقراب بيوالون يتيليبر وكيلي تاكو مال عند سماي لكواكب تلو مدمكيا الف قداي باند متقبريا هونو يتيليبر متقبرياون يزمنو عليام ماوردو بمچان شل ماتون ياكي تيليبر سوپر اپ ايتيو تيليكوم ረረዱ ምን አለበት እቺ ጸጉሪ ለማሰስ እንዲ መከራይን ስበላ በታግዥኝስ ለምን አትቆረጩ ጀምረሽው ይለ ጨርሽ በእናት ሺ ፓርት ስለሚመቸኝ አትኩሮት ሰጥቼ ማይት ስለምፈልግ ነው ዝም በይ በይራም ቻኪያ እኔ ምልሽ አንቺ ብዙ የኮሪያዎች ፊልም ስለምታይ ነው ኮሪያዎች መዳፋቸው ከኛ ጋር አንድ ነው ወይስ ይለያያል ለጥናት ፈልጊው አንተ ሰውየው በዛ ሄድ ጥንቆላህን ይዘህ ሄድ ከዚህ ሺ ኮሪያዎች እንደዚህ አይነት ነገር አይመቻቸው እንትን ነው የልብ መስመራቸው ከህይወት መስመራቸው ያጥራል ወይስ ይረዝማል አረባክን አረባክን አቦረተው እንዴ እኔ ኩቶአቂ ሙዚቀኛ ነኝ እንዴ ባንተ ሰበብ ባንተ የተነሳ መድረክ ላይ የዘፈንኩ የጨበጥኩት ማይክ ወደ ጨብጦነት እንዲቀየር አልፈልግም እንዴ ጸዴንዋ አንተ በዚህ ኑሮ ውድነት ጨብጦ አግኝተህ ነው ግመሎቹ ይሄዳሉ ውሾቹ ይጮሃሉ ይሉት በህል አለ ማነው ግመል ማነው ውሻ እንኩ ማይገባይነክ እንደው የወለደ አባተን ባታከብር ዛሬ ቲቪ ማይቷን ፊልም ማይቷን አትይ ታላቀህን እንኳን አታከብርም እንዴ ከተወለዳችሁ ጀምሮ አስባችሁ አታቁም ትለናለ አስባችሁ አታቁም በለህናል እንዴ በነገራችን ላይ አንድ ሰው አሰበ ማለት ሃን መሳብ ጀመረ ማለት ነው ሃን መሳብ ሃ ፊደል ናት ሃ የሆሄያት መጀመሪያ ናት ስለዚህ አንድ ሰው አሰበ ምንለው ሃን ሲስብ ነው ማለት ነው እኔም የራሴን ሃ በመሳብ ላይ ገኛለሁ ስብሰባት እንዲባፍጥም እንዳትተከል ተጠንቀቅ ስለዚህ አንድ ሰው አሰብኩኝ ለማለት ከተፈጠሮ ከማህበረሰብ እንዲሁም ፈጣሪ አለ ከሚለው አስተሳሰብ ወጥቶ የራሱን ሃ መሳብ አለበት ማለት ነው ስለዚህ ፈጣሪ የለም ይያልከን ነው አረ በስማን በላንተ ሰው ይምድን ነው የምታወራው ጋር ይያ ያለኝ ነው ጋር ነጥለም መታው ግን ክሮፕ አርገንኛ እሱም ብቻ መታው አሜን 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 አቡ እምጥ ግባ ስምጥ ግባ ነው ግዴለኝ ግን እንደው እኔ አንድ ነገር ልጠይቅ ያቺ የምትረዳት መኪና በሩ አንጎንህ መጥቶት ከሆነ ታየው እንዴት ፈጣሪ የለም ትላለህ አንተ ቆይቶ አባ የጁን ያገኛታል በቀደም ድቁጭ ብዬ የኮሪያ ፊልም ያየው አንዱ ልክ እንደዚህ እንዳለ ፈጣሪ ካለ እስቲ ግደለኝ ብሎ ሲል አክተሩ መጥቶ ከኋላ አልገደለው ትንሲት ለሪክ ደልሽ አረ ከፊልም ውጪ እንዴ አረ እናንተ ግን ግራ ገባኝ ቆይ ፈጣሪ ከሌለ ታደኛ ከየት መጣል ኦሮ ካንቺ ማልጠብቀውን በጣም ቆንጆ ጥያቄ ነው የጠየቅሽኝ እኛ ፕሮቶን ኒውትሮን እና ኤሌክትሮን ከሚባሉ ማዕድናት ነው የተፈጠርነው ጭራሽ ማዕድን አደረካቸው እኔ አይደለሁም ቡኩ ነው ያለው በተለይ ይገርማችኋል 750ኛው ገጽ ላይ አንድ ሰው በአይኑ ካላየ በስተቀር አንድ ነገር አለ ብሎ ማመን የለበትም ይላል አረ እናንተ 750 ገጽ ያለው መጽሐፍ አነበብክ አይኔ ማራይዲን ይወረኩ ስለነበረ በዛው ጠርዝ ጠርዟን ሾፍ ሾፍ አድርጌ ጥግ ጥጓን ነበብ ነበብ አድርጌ ኮን
ባይሆን አቡቺ ሃን መሳ ያልካት አይዲያ በጣም ተመችታኛለች ዘፈን አረጋታለሁ ምን አድርጉኝ ማን ብላችሁ ጥሩኝ ይያልከ ሶክራተስ ነው ወይስ አርስቶትል ነው ወይ ደግሞ በርባን በሩይ ነው እሱን ከሆነ እንጀለኛ ነው ይሁን ይሁን እሱ እንደውም ይገባው ይሄ ነው ቆይ ማንኝ ማን በሉኝ ይያልከ ነው እንዴ ፕላቶን አይማና አንተ እኔ ከማህበረሰቡ ያስተሳሰብ ቦክስ ወይም ሳጥን ወጥቼ የራሴን ሃ በመፈለግ ላይ የምገኝ ጉምቱ ወጣት ነኝ ፈረንጅ ምን ይላል A little knowledge is dangerous. Yeah. He would be a ferjwa, melkwa gura maili, jemko ye fezeze, ye zemena kuli, kenye talba merit, mena gebay gita, hona we ye merut, የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብርኩ መቆሜዳው በትውልዱ የማንነት የምነቀለ በጋልባና ከንቱ ነገር ሲፈስባባለ ሁሉም ሳለ መሬት ጥቦ ለማነስ ይለፋል ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል በየመስኩ በረጃችን አረሙ በዘብት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል ስምንት ሺን ጭልጥ አድርገን ዘጠኝ ከትመናል We zatanayaw shi Arato anda lichu batu Ode ko no nanto awun eski gwazin shakfo ndo nda tota gembelay motat men ilutal Inde men yonal yaw ebit krashishit no tadya lela menal Inde channa sama yon nda doro su gembulay taqamta mindinna misaraw gurade bakin ite gurade kukulu annagam kukulu annagam naga balna urade bakibna ate inde ikalidibtal inde zonu abba ihe lich git yona baka maganya wen michuna neger gin metota ay ay indesu adellem neger wodi no የከንፈር ወዳጁ ቅርስ አታሰኙት ቀርም በእሷ ስላዘነ ነው ጓዙን ሸክፎ የው ግንብ ላይ ወጥቶ ራሴን ካላጠፋው ያ እንዳድር በተራ በተራ ነው እንደምታስቡት እንዴ ምን ማለት ነው ይሄ ምን ሆኖ ነው ልጅ ራሱን የሚያጠፋው እንዴ አቡ ባክን ባክን ፈጣሪ የማይወደውን ነገር አትስራ ባክን አውረድ እናንተ ራሳችሁን ሐስባችሁ ማታቁ ከንቱ ፍጡራን ሆይ ስለምን ከአርምሞ የተቀሰቀሱኝ ዘንድ ትሻላችሁ እንዴ ብርሃኑ እየሰማሁ ነው አይደል አታስቢም ማሰብ የለሽም ጭንቅላትሽ አይሰራም እኮ ያለኝ ነው አው ድዘን እዚህ ሊላጉት እጄ ወዴ አቡ እንዳትወርድ እንዳትወርድ በእናትህ እንዳትወርድ አንዴ አንዴ ይውላት ስለ ግን በዘፈንኳ ዘፈናለች እሷን ክሊፖዋ መች ነው መሰራት ካውን አሁን ካውን ነገ ከነገ ከነጎዲያ እያልኩኝ እያስብኩባት ይሄን ድል ስጠኝ አቡ ይሄን ድል ስጠኝ የታለ ስልኬ ቆይ አንዴ ስልኬን ይጆልም እንትን እኮ አለው ይሄ ግንብ ብቻ ሳይሆን ይሄ ምንድነው ችግኝ ምናምን ምናምን አለው ግን ለችግኙ አው ናይስ ናይስ እናንተ ደግሞ ችግኙ ነው እናንተ ትሰራላችሁ እና አሴ አይ እናንተ ይቅርባችሁ እናንተ ሆናችሁ ትሰራላችሁ በቃ በጣም እንጨራሽ እኔ አሰለፍ ችግኝ ይሁን ችግኝ ነሽ እኮ ያለኝ ነው እኔ ብርሃን ይሁን ትንሽ ከቆየው አጣን አንስተው አናቴን ብለው ነው የሚገላግሉኝ ማነህ ከተራ የመንደር ወሬና አሉባልታ ጸርተ የራስን ሃ ስለምንድነው ማትፈልገው እኔን ተመልከቱ በቀን ውስጥ 6 ሰዓት ልተኛበት ከዛ 6 ሰዓት ላነብበት ቀሪውን 7 ሰዓት ደግሞ በአርምሞ ላሳልፈው 8 ሰዓቱን ደግሞ ልሰራበት ለራሴ ቃል ገብቻለሁ አቡ በቀን ውስጥ እኮ 24 ሰዓት ነው ያለው አንተ በ60 የነዳ 27 ታደረስከው እኮ ማለት እረዴት ቀድም የሆነ ጉዳይ ነበረኝ እነግርሻለሁ ይመጣ ይሄ ልክፍት የሆነ ወንድምሽ እርስ ታረፈ የማርታ አባት ለቅሶ ኮራት ምን እናበላውኛ ነን ሰምተሻል አይደል ወይኔ
ትላንትና ማንድ ፊልም ጀምሬ ጭራሽ ሳልሄድ ቀረው። እጭ ጭራሽ ትላንትና ማለትሽም እንዴ? ከትላንት ወዲያ አይደል የተቀበሩት? ምን ያስቸኩላል? አረ እባክሽ ተነሽ፣ ረዱ ሳይረፍድብን እንሂድ። ወይ አሰለፈሽ! እስቲ ጀመርኳትን ፊልም ልጨርስ። ወይ ጉድ! ትናንትናም ስለቀረሽ እኮ ይቀጡሻል ረዱ። አረ እባክሽ እንሂድ። ይቅጡኝ፣ ከኮሪያ ፊልም አይበልጥም። አሁን ለሚመለከትሽ ሰው የኮሪያ ፊልም እያየሽ ሳይሆን የኮሪያ ዘመቻ ላይ የተሳተፍሽ እኮ ነው የምትመስይው። አሰለፍዬ፣ ስላልገባሽ እኮ ነው። ምኑን ያልገባኝ? አይሹም? እዛ ጉራ ቁርጥ አያምርም? ለምን እንደዚህ የተቆረጠች ይመስልሻል? ወይ ቆብ ደርሷት ነው ወይ ለቤቢ ሻወር ይሆናል። ባሏን ሰርፕራይዝ ልታደርገው ነው። እንዴት አድርጋ? ባሏ ወታደር። እሺ፣ ከስራ ሲመለስ ቤቷን አጽዳርታ ጸጉሯን ተቆርጣ ቆንጆን አትጠብቃለች። እውነትሽ ነው? ሳሚን ይንሳኝ ስልሽ። ኧረ ተይ ረዱ፣ ከዚህ በላይ እንዴት ይንሳሽ? ባይሆን ፈጣሪን አትፈታተኝም። ይልቅ ፊልሙን ሲያዩት እንደው ደህና ነገር ይመስላል። ጨርሷል። እንሂድ። ለቅሶ የት ይሄድብናል? ሰውየው እንደሆነ አንዴ ሞቷል። እኛ ብንሄድ አናስነሳም። ለባሏ ብላ ነው ጸጉሯን የተቆረጠችው አልሽኝ? አቡ ግን እች ድርግ ምን አድርጌ ነው የምትላት ነው ወይስ ልታረባት ነው? የራሷን ሀያ አሳባት ይሆናል። በነገራችን ላይ ዛሬ የድምፃውያን ማህበር የሚገርም የሆነ ስብሰባ አለው። በዛ ስብሰባ ላይ ፕሬዚዳንትና ምክትል ፕሬዚዳንት ይመርጣል። እርግጠኛ ነኝ ሁለቱንም የሚመርጡት እኔን ነው። ግን ደስ እንዲላችሁ ከፈለጋችሁ ያው በልባችሁ እስቲ ጸሎት አድርጉልኝ። የእውነቴን ነው የምላችሁ። ዳድ የትኛውን ሸሚዜን አድርጌ ስብሰባው ልሂድ? በሁለት ቢራ ክለቡን በአንድ እግሩ እንደሚያቆሙት ሰዎች አቱን እንጂ ወርቁ ያለ ሁለት ሸሚዝ ነው አይደለም እንዴ? ከሁለቱ አንዱ መርጠን ለብሰህ ሂዳ። አቡ ግን ይችን እርግብ በጣም አጠናሃት። አንተማ በቃ ትደፍናታለህ። 10 ከ10 ደፈንጋት። ኧረ እባክሽ ጆሮዋን ነው። እንዲህ ይፈጠራል ብሎ ማን አሰበ? በቅድሚያ ፊኛው በንፋስ ተሞላ። ከዛ ያ ፊኛ በዛው በንፋስ ተሸክፎ ወደ ሰማይ ወጣ። ከዛ ፊኛው ፈነዳ። የፈነዳው ፊኛ ብናኝ ወደ እርግብነት ይቀየራል ብሎ ማናስ? አጋድ እንዴ! አሁንስ ዝምታህ በዛ እንዴ! ጭራሽ ብለህ ብለህ ደግሞ እርግቦች የመጡት ከፊኛ ነው ልትለን ነው? እሺ ወፎችስ የመጡት ከምንድን ነው? በእግር ኳስ ሜዳ ላይ ተጫዋቾች ኳሷን ሲለጉ እነሱ ደግሞ ከኳሷ ነው የመጡት ማለቱ የት ይቀራል? በምክርና በተግሳጽ የዲስክ መንሸራተትን አከምን እያሉ ሲቀልዱብን ዝም ያለን ጊዜ ነው ውድቀታችን የጀመረው። አቡ ልክ ነህ። የሆነ ጊዜ የቲናል ደስ እናከብር ማለት ነው ፊኛው እጁ ላይ ፈነዳ። ከዛ ስንፈልገው አናጣው መሰለ። በቃ ብለን ወደ ውጭ ስንወጣ ዛፉ ላይ የሆነች እርግባለች። እውነትህን ነው። አመሰግናለሁ ታናሿ እህቴ። አያችሁ ማስረጃ ፍለጋ እንኳን ሩቅ አልሄድም። ጭራሽ ተከታይ ማፍርታል። አንቺ አቡ እኔን ተወኝ። ስለ ፈጣሪና በውስጧም ስላለው ጽንስ ብለህ ይችልኝ ተዋት እባክህ። አባት ብርሃኑ 10 ጊዜ ፈጣሪ አትበለኝ። ፈጣሪ ቢኖር ኖሮ እቺን እርግብ ከእኔ እጅ አያድናትም ነበርን? አሁን የዚች እርግብ ፈጣሪ እኔ ነኝ። ስፈልግ አድናታለሁ፣ ስፈልግ እገላታለሁ። ሁሉም ሰው በእጁ ስላለው ነገር ፈጣሪ ነው ይላል ታላቁ ደራሲ አውግስጦስ ቄሳር። አይ አቡ እንዳንተ መጽሐፍ ባናነብም እኮ ታሪክ እናውቃለን እኮ። አውግስጦስ ቄሳር ከ2000 ዓመት በፊት የነበረ የሮም ንጉሥ ነው። ንጉሥ ከመሆኑ በፊት ደራሲ ነበር። ላስጎበኝ ይችላል። ምንድን ነው አባት ብርሃኑ ምን እያደረክ ነው? ቅድም ፈጣሪ ካለ መጥቶ ያድናት አላልክም? ይሄው አሁን እኔን ልኮ አዳናት። አባት ብርሃኑ ስለምን እርግቤን እንዳበረርክብኝ ልትነግረኝ ትችላለህን? እንዴ እኮ ግልጽ እኮ ነው። የራሷን ሀ እያሳባት ነው።
የሰው ጸጋው የሥራ ዋጋው ሥራን ያከበሩ በሥራ ከበሩ በጥንካሬ ተግተው በላባቸው ወዝም ይደምቁበት ሥራ የሰው ልጆች ውበት ለወርቅ አማዘግነት ሥራን ሰርቶ ግብር መክፈል ጀግንነት ጊዜው ጅግ ዘምኗል ጉዳዩ ቅርብ ሆኗል ሥራውን እየከወኑ ጊዜውን ሳባክኑ በቀላሉ ግብሮን በቴሌብር ይክፈሉ ከሥራ ብዙ ቴሌብር ሌላም አዲስ ነገር ያዘዟቸው ዕቃዎች ወደብ ሲደርሱ ከሥራ ገበታው ሳይንቀሳቀሱ የጉምሩክ ቀረጥ ክፍያውን በቴሌብር ይጨርሱ ቴሌብር ከ23 ባንኮች ጋር ትስስር ፈጥሯል ከባንክ አካውንት ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል የቴሌብር ሱፐር አፕ መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ የሀገር ውስጥ ግብር እንዲሁም ወደ ሀገር ውስጥ ለሚያስገቧቸው ዕቃዎች የሚጠበቅቦትን የጉምሩክ ቀረጥና ታክስ በቴሌብር ይክፈሉ በመላው ኢትዮጵያ ሥራን በክብር የጉምሩክ ቀረጥና ግብር በቴሌብር ኢትዮ ቴሌኮም ወደችው ይስ ዊሽ አባ ደሙ ሄሎ አባ የት ነሽ እዚሁ ሰፈር ውስጥ ነኝ የጀመርኳትን ፊልም ልጨርስ ብዬ እኮ ዋይፋይ ፍለጋ ወጣሁ ሰው ወፍቶ ይሰራል እናንተ በተሰረቀ ዋይፋይ የተሰረቀ ፊልም ታያላችሁ አይደል አባ እኔ ሀገር ውስጥ ፊልም አላይም በቃ በቃ ስጨርስ መጣለሁ ቻው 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 ሰላም ሽረዱ ሰላም በረከት እንዴት ነህ ወይ ግን ላንቺ ስል በቀን ውስጥ 10 ጊዜ ፓስወርድ መቀየር አለብኝ ወይ ደግሞ የአንድ ሜጋባይት አዋጭና ተጠቀሚ አስበሽዋል ከኛ በላይ እኮ እየተጠቀምሽ ያለሽው አንቺ ነሽ እንዴ ትልቅ ነገር ለዋይፋይ ታካብዳለህ እንዴ ትልቅ ነገር ስለሆነ መሰለኝ ቀን በቀን እየመጣሽ እንደንሽላለት ካጥራችን ስር ማጠፊ አሁን እኮ ይቀርሽ እንደ ስፓይደር ግንብ ላይ መዝለል ብቻ ነው ይቀርሽ አረ ግንቡ ይፍረስብህ ላይ ላይ እኔ አንተን ዋይፋይ ፍለጋ የመጣው መሰለህ እዚህ እና አፍቀረሽኝ ወደዛ ሂድ እኔ የጀመርኩትን ፊልም ልጨርስ ብዬ ነው እንጂ እና ድራማው ከኛ ቤት ወሬ ወሬ ለመስማት ነው ካጥራችን ስር ማጠፊ ወይኔ ወይኔ ምን ነው ለት ፋስክ ነው ያጠፋ ላንተ ምንም አይጠቅምህም እዚህ ቢቀመጥ እንዴት እንደዚህ ታያለሽ እዚህ ሄዶ ታራሚዎቹን ፈጣሪ የለም ይያል ያሳብዳቸው እንዴ እንዴ ለነሱ ምን አስብላቸው እንጂ እኔ ጋር አንድ ምርጥ ሐሳብ አለ እሺ ምን ይወቅ እስ ያቋረጥ ለምን እንገለው ሰውን ቀጥራለን ሰዎቹ ይገሉታል አለቀ እኔ ፈለገው ነገር ይሁን ጎበዝ ግድ የላችሁ ሌላ ጥሩ ሐሳብ እናስ ለነገሩ አታስቡ ብሎ የለም እኛ ሐሳብ ከየት እናመጣለን ወይኔ ብርሃኑ በመንገድ ላይ የሚያገኘኝ ሰዎች በሙሉ እኮ ልጅህ ምን ሆነ ልጅህ ምን አገኘው እያለ እኮ አሳቀቀኝ ሰው እኮ እኔ ልሳቀቅ እኔ
ሸመጣውት መንገር ላይ አንቺን ነበር እንዴ? እንደ ፎከርሽው እንደሷ ተቆረጥሽ አይደል? እንደማ ያቺ ቅድም ባሏን ሰርፕራይዝ ልታረግ የተቆረጠችው አናታ? ነብይ በአገሩ አይከበርም ማለት እኮ ይሄን ለማለት ፈልገ ምን ለማለት ፈልገ ነው? እኔ ነኝ መሰለ ታዋቂ አብሬ ስንት አመት የኖርኩ አጠገብሽ ያለው እያለው ትላንትናና ከትላንት ወዲያ በድራማ ለወደድሻት ኮሪያዊት ብለሽ እንደሷ ልቆረጥልሽ የኔ ፓድመት መስለሽ ቢትመጫለሽ ቆራጥ ምን አናደደ? ነው ወይስ ጸጉሯን እንደኔ ተቆረጪ ነው? እንደኔ ቆራጥ ትቆረጥሽ ምን አለበት ጩቢቲ ብለ የሆነ ቦታው ላይ ብትነቀስ። እውነት ረድዬ ግን በጣም አምሮብሻል። ቴንክ ዩ ርጌ። አመሰግናለሁ አባ። እንዴት ነኝ? ደህና ነሽ ማለቴ አምሮብኛል ወይ ነው? ወድጄዋለሁ። በፈረንጆቹ የቀን ቀመር አቆጣጠር በ2023 67% የሚሆኑ ሴቶች የኮሪያ ፊልም ካዩ በኋላ ጸጉራቸውን ይቆረጣሉ ይላል ጥናቱ። ጥናቱን ያደረገው አቡ ነው እንዴ? ረድዬ እንደው ካላስቸገርኩሽ እንደው ባክሽ ባክሽ የተቆረጥሽበትን ጸጉር ቤት ታሳይ። ለምን? እንደው ካማረብኝ እኮ ልሞክረው ብዬ ነው። አስረግዛው ጠፍታ እኮ ነው። አይ እንትን ሆዴና ሞኝ ትንሽ እያመላለሰ ስለሆነ ነው። አሁን ገና ግን አረጋገጥኩ። ምኑን? ፈጣሪ አለመኖሩኗ። ተው እንጂ እንዴት አረጋገጥክ? እባክህ ፍቅርዬ፣ ቢኖር ኖሮ እንዲህ ታምሜ አስሬ ስመላለስ ዝም ይለኝ ነበር? አይዞ ብሎ አያድነኝም ነበር? አሁን ወደ እኔ ሀሳብ መጣ። እንዴት? በሆድ ቁርጠት አፈር ድሜ መብላትህ አንዱ ፈጣሪ መኖሩን ማረጋገጫ። ምን ማረጋገጫ ነው እንዴ? ይሄማ ቀጥታ መልእክት እኮ ነው። ይኸው አሁንም ከፈጣሪ ጋር መሳፈጥን የማታቆም ከሆነ ከዚህ በኋላ ደግሞ ብርጌድ፣ የበሽታ ብርጌድ ነው የሚልክብሽ። እናንተ ለካ በቀላሉ ወደ ውጭ መሄድ እችላለሁ። አሁን አይደል እንደ መሬት እንደምትዞር ያወቅኩትኝ። ሁላችሁ ምን ላደርግ እንዳሰብኩ ታውቃላችሁ? ልክ መሬት ዞራ እኛን ወደ ውጭ ሀገሩ ስታደርገን ማለት ነው እዘልና እዛው ቀራለሁ በቃ። አይ አቡ፣ እኔ እንኳን እንደው ይቅር ብልህ ፈጣሪ ይቅር ይልሃል? የቀድሞ ንጹህ አእምሮ አንሷት ነው አሁን ልጅቷን እንዲህ አንጎሏን አዙረ ኔጌቲቭ ውስጥ ያስገባሃት? እኔ እኮ አንዳንዴም ምን እንደሚያናድደኝ ታውቃለህ? በ1998 ስምንተኛ ክፍል እያለሁ ክረምት ላይ የተማርኩት ቴኳንዶ ይሄ ልጅ እንደዚህ አይነት ነገሮችን ሲሰራ ለምን ትዝ እንደማይለኝ ነው። ቢልስ አቀናብር ነበረ ወይ? ቀድሜ ተቀናበር። ከዚህ ወደ አውጃ ሀንስ ወደ ወጫስ እስኪ መብራቱን አጥፊው። ለምን እንዳይቆጥር? አይ በጨለማ ፊልም ስታይ ጥሩ ነው። እውነቱን ነው አጥፊው። ከኔ የበለጠ አቡ ይቀርብልኝ። አቡ አጥፋ፣ አቡ አጥፋ። ብሬ ግን ዛሬ ዜና አታይም እንዴ? አይ አሁን ዛሬ ፊልሙን ነው የማየው። ዜናው ነገም ይደግሙት የለም። ቤተሰብ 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 ይላል እንዴ? አረ እንደዚህ ማየውንም በፍጹም እንዴ? ምን ሆናችሁ ነው እንዴ? ተረጋጉ እንጂ ሲኒማ የምናይ ከሆነ ሁሉንም ነገር አሟልተን ነው። ያው ይዘናል ፈንድሻ ፈንድሻ ጋሽ ፈንድሻ ትፈልጋለን። እስኪ አናምጣልኝ። ለእኔ በቃ ለሁለቱ ፈንድሻ እንካ 20 ብር 20 ብር። በጣም አሪፍ 10 10 ብር ነው። ውሮ ትፈልጋለሽ? በገንዘብ ነው እንዴ? አይ በነፃ ነው። የሁሉ ለፍቼ ታዲያ በነፃ ልሰጥሽ ነው? አይ በቃ እንደዛ ከሆነ በቃኝ። እዴ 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 ሶቅራጠስ ይላል። ሶቅሬ አንተስ ትፈልጋለህ? እስከ መቼ ድረስ ሆድህን በእህል ትሞላለህ? በውኑ ጭንቅላትህን እውቀት አትመግበው? ምን ሆዳድ። በጣም አሪፍ። ካልፈለክማ ችግር የለውም። እሺ አሁን ማየት እንችላለን። የቱ ጋር ነን? የቱ ጋር ነን? እንገ ከምን ያርግ ተጠበቀች። ተጫዎች። እሺ መብራት ተቆርጦ ቤታችን ጭር ብሏል። ምን ነው ታዲያ ለምን አልተቀጠለም? ትላንት ለመክፈል ሄጄ ወረፋውን አልቻልኩት። ዛሬስ?
ዛሬ ደግሞ ዝግ ነው፣ ስራ የለም። እሱ እኮ ድሮ ቀረ። እንዴት? እዚህ ሆኖ በሞባይል በእጅ ስልክ መክፈል ተጀመረ። ምን ሆናለች? መብራት እያልን ስለ ስልክ ታወራለች። ትክክል ነች። ሁሉም ነገር ቀለለ። በቴሌብር ኤሌክትሪክ ፍጆታ ሂሳብ መክፈል ተቻለ። በማንኛውም ቀንና ሰዓት ካሉበት ሆኖ በቴሌብር መክፈል ይችላል። እንዲህ ነው እንጂ ጉዳይ ፈጻሚ ቴክኖሎጂ። ቴሌብር እያለ ከእንግዲህ የመብራት ሂሳብ ለመክፈል ጉልበት አላባክን፣ ጊዜም አላጠፋ። ደህና ሁኖ ረፋ። የኤሌክትሪክ፣ የቴሌኮም እንዲሁም ሌሎች የአገልግሎት ክፍያዎችን የቴሌብር መተግበሪያን በመጠቀም ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይክፈሉ። ቀላል፣ ፈጣን፣ ምቹና አስተማማኝ የክፍያ ስርዓት። ቅብርር በቴሌብር። ቴሌብር ከኢትዮ ቴሌኮም።